እኔ አንድ ነገር ያየሁት ነገር አለ። ኢትዮጵያ ምያለው በክረጅት ምርጫ ጊዜ ምን እንደሚሆን እንደነበረ ትምህርት ቤት ነበርኩኝና ስብሰባ ጠርተውን ነበር ያሪዎች ወያኔ ማለት ነው። ጠርተውን ለሳምንት የተለያዩ ነገሮችን ካወያየን በኋላ የራሳቸውን ጥቅም የሚያራምድ ከነገሩን በኋላ 50-50 ብር እንደደላላ በየቀኑ እየሰጡ ሂልተን ሆቴል ይሰበስቡ ነበር። እና እዛ በነበርኩ ጊዜ ሁሉም ነገር የሚያወሩት የእነሱን ጥቅም የሚያስከብር እንጂ የብሔር ብሔረሰቦችን ጥቅም የሚያስከብር የተነገረ ነገር አልነበረም። መጨረሻ ላይ አርብ ቀን እንዲሁ እያንዳንዳችን ለእነሱ አባል እንድንሆን እንድንፈርም ተጠይቀን ነበር። ከዛ ውስጥ የመጀመሪያ ጥያቄ ጠይቄ ነበረ። እኔ ጥያቄ በዛን ሰዓት ብዙ ተማሪዎች እየታሰሩ ነበረ፣ ስፔሻሊ ወደ አለማያ ዩኒቨርሲቲ አካባቢ ያሉ ልጆች እየተደበደቡ እየተገረፉ ጫካ ተቃጥሎ ነበር በዛን ሰዓት። እና የዩኒቨርሲቲ ተማሪዎች ሊያጠፉ በሄዱ ጊዜ ሜዳ ላይ ነበረ ሲገሏቸው ነበር። ሶ ያኔ ጥያቄ ስጠይቅ እናንተ ዲሞክራሲ ወደዚች ምድር አምጥተናል ብላችሁ ትናገራላችሁ፣ ግን እስከዛሬ ድረስ ያየነው ዲሞክራሲ የለም ስፔሻሊ ኦሮሞዎች ላይ ያልኩት። እኔ በሰዓቱ እየሰማሁ የነበረው ወገኖቼ እያለቁ ወገኖችን ከሚጨርስ ሰው ጋር መተባበር ስለማልችል ኦሮሞዎች እየገደላችሁ ያላችሁ ሰዎች እንዴት ዲሞክራሲ ያላችሁ ብዬ በጠየቁ ጊዜ ዊዛውት ኖ ኮሽን ምንም ሪስፖንስ ሳይሰጡኝ ፎር ሲክስ መንስ ወለጋ ድርሶ አሰሩ። ተማሪ ነኝ እና የኦነግ አራማጅ ነህ ብሎ ነበረ ሲናገሩ የነበረው። ጥቂት ከሌላ ብሔር የተወለዱ ልጆችም እውነት መስሏቸው ነበር። እና በዛ ሰዓት ይሄ ነገር ህዝብን ከህዝብ ለማለያየት የሚጠቀሙበት ስም መለጠፍ በጣም ይሰራ ነበረ ኢትዮጵያ ውስጥ። እና ዛሬ በእውነት ሁሉ ሰው ተረድቶታል፣ ይህን ችግር ሁሉ ሰው አውቆታል። እኔ ጋር ሲመጡ ምን እንደሚሉ፣ እሱ ጋር ሲሄዱ ምን እንደሚሉ፣ ደቡብ ጋር ሲሄዱ ምን እንደሚሉ ሁሉ ሰው አውቆታል። ጌሙ ኦቨር ሆኗል፣ ጌሙ ኦቨር ሆኗል። እኛ አንድ ከሆን እኛ አብረን ከቆም ብርሃኑ እንዳለው ሁለት ወር ውስጥ በዓለም ነው ታሪክ የተቀየረው። የወያኔ ፖለቲካ በዓለም ደረጃ ተቀይሯል። ዛሬ ዓለም ወያኔ የነበረውን ፓወር ሉዝ እንዳደረገ ዓለም ያውቃል፣ ማንም ሰው ያውቃል፣ ወዳጆቻችንም ጠላቶቻችንም ያውቃል። እኛ ደግሞ አማራ እንደ ትልቅ ብሔሮች ሁለቱ ኦሮሞ እና አማራ ብቻ እንኳን ቢስማሙ እና አንድ ላይ ቢሰሩ ቢፈቃቀሩ ኦቨርናይት እዛ ሀገር ላይ ለውጥ ማምጣት ይቻላል። ያ ለውጥ ሊመጣ የሚችለው ደግሞ እንደ ዶክተር ብርሃኑ እንደተናገረው እርስ በራሳችን ተማምነን በአንድ ሌሊት ለውጥ ማምጣት ይቻላል። እኔ በዚህ አምናለሁ። አሁን አንተ ከዚህ መጣ፣ ይሄ ከዚህ መጣ፣ ይሄ ከዚህ መጣ አይሰራም። ያ ጌም አልፎበታል፣ ነፍሶበታል። እና ወያኔ አሁን እንኳን እዚች ከተማችን ክላርክስተን ላይ አሁን በ16 አንድ ነገር የሚያደርጉት ነገር አለ። ክላርክስተን ሚሞራል አካባቢ ላይ በ16 የብሔር ብሔረሰቦች ቀን ብለው ግርማን ራሱ ጠርተው እና እዛ ላይ ኮማንድ ሆነን ብንሄድ ውሻ አድርገን መመለስ እንችላለን ማለት ነው። ባሉበት ቦታ ላይ ማርከስ እንችላለን ሁሉም ነገር። ግን አብረን ንቁ፣ አብረን እንስማማ፣ እንነጋገር። ዛሬ 100 ዓመት ያለውን ታሪክ አንጥቀስ፣ ፎርጌት ኢት። ዊ ሃቭ ቱ ጊቭ ፎርጊቭነስ ፎር ኢች አደር። ይህንን ካደረግን ይህን ምለው ቤቱ ደግሞ ሞር ሊያስተምሩን የሚችሉ ሰዎች በእድሜም በፖለቲካ የመሰሉ ልጆች ሰዎች አሉ እዚህ ቤት ውስጥ እያስባለሁ። እንደ አሌክስ ሁሉ ብዙ ነገሮችን የያዙ ሰዎች አሉ። ሳንጠቀምበት የቀረብ ነገር አለ። እኛ ጋር ያለው ነገር ሳንጠቀምበት የቀረ ከአዋቂዎች የማንማርበት እንዳንማር ያደረጉን የተለያዩ ፖለቲካዎች ሊሆኑ ይችላሉ። ያንን ትተን
አንድ እንሁን ያዋጣናል ብዬ ነው የማስበው።